안녕하세요, 여러분들. 우리 마마 에토피아 요리입니다. 그럼 주소 어디 있어요? 주소는 먼저 주소 알려드릴게요. 우리 주소는 서울특별시 용산구 회남로 20번 파리파게 지하 1층입니다. 마마 에티오피아 요리입니다. 그러면 진짜 우리나라 음식은 제일 맛있는 음식이에요. 고기 옵션도 있고, 베지테리안 옵션도 있고. 그러면 한국 사람들은 하고 외국 사람들은 여기 많이 오셔가지고 밥 많이 드시고 놀고 የጠፋብን እቃ ማግኘት የምችልበት አይነት እንትን ያለበት ሀገር ነው። በጣም ሰላሟ በጣም ደስ ይላል። ከምንም በላይ የኮሪያ ደስ የሚለኝ ነገር ሰላም ሆኗ ነው። ጀስት በቃ ነፃ ሆነ ስራ ትሰራለህ፣ ነፃ ሆነ ብዙ ነገር ታደርጋለህ። ከዛ አንጻር ኮሪያ ደስ ትላለህ። በተረፈ ግን የሶሻል ላይፍ ችግር ያለ ይመስለኛል። እንግዲህ ያው የእነሱ እድገት የሚመነጨው በዛ ነው ይመስለኛል። ራሳቸውን ከተለያየ ነገር በመቆጠብ ምን በማለት አሁን ውስጥ ከኮሪያዊ ጋር ያለን አብዛኛውን ጤፍ እንግዲህ ጤፍ እንደመታደል ሆኖ እኛ ሀገር ብቻ ነው ያለው በጣም እና እሱንም ኤክስፕሌን እናደርግላቸዋለን። በጣም ይገረማሉ። እንደውም አንዳንዶቹ ጉግል ላይ ገብተው ያዩታል። እንጀራ ብዙ ጊዜ ከፋት ጋር ግንኙነት የለውም። ብዙ አይነት ነገር ጋር ግንኙነት ስለሌለው ተመራጭ ያደርጉታል እና በጣም ነው ደስ የሚላቸው። ሬስቶራንቱን በደንብ ታስተዋውቀናለህ በኮሪያኛም በመጠቀም ምን ኤክስፒሪየንስ አደረግ? ሄሎ ቢኒ፣ እንዴት ነህ? አንዴ ነህ? ስንቴ? እንኳን ተገናኘን። ሪሊ በጣም ደስ ብሎኛል። እኔም ስለተገናኘን ደስ ብሎኛል። ቢኒ፣ አሁን ያው ያለ ነው እንደምታውቀው ማማ ኢትዮጵያን ክርስቲን ሬስቶራንት ውስጥ ነው ያለው። ይሄ ሬስቶራንት የቤተሰብ ሬስቶራንት ነው። ፋሚሊ ሬስቶራንት። ያ ከሱሬ ጋር ኢንተርቪው ስናደርግ ነበር። አንተ አለ መቅዲ፣ በጣም ደስ የሚል ስራ እየሰራችሁ ነው እና እኔ በጣም ደስተኛ ነኝ በዚህ። ስለዚህ ዛሬ እዚህ ተገኝተናል ይህንን ሬስቶራንት ለማስተዋወቅ። ቢኒንም አግኝተነዋል ማለት ነው። እስቲ ቢኒ ማን ነው? እባክህ ራስህን ነፃ ሆነ ፍሪ ሆነ ራስህን ከማስተዋወቅ ጀምረን እና የምትለን ነገር ቀጣይ ጥያቄዎች ስለሚኖሩ ቆይታ ይኖረናል። ስሜ ቢኒያም አሰፋ ይባላል። የሱራፌልና የመቅደስ ታናሽ ወንድም ነኝ። ይህን ይመስላል እንግዲህ። ኮሪያን እንዴት አያት? ወደ እንትን ከመግባት ነው፣ እንዴት ነው ኮሪያ የኮሪያን ሪሊ ሶሳይቲ እንዴት ትገልጻል? አንዳንድ ጊዜ ምናልባት እንደ መነሻ ማድረግ ቢቻል ኮሪያዎች እኔ በራሴ ኦብዘርቭ ሳደርጋቸው ጥሩ ካልቸር አላቸው፣ ፋሚሊየር የሆኑ ሶሳይቲዎች ናቸው እና ብዙም እና አንተ እንዴት ትገልጻቸዋለህ? ከሱ ብንጀምር ኮሪያን እንዴት ትገልጻታለህ? ኮሪያን እንዴት ትገልጻታለህ? ላከኝ ስንቴ ትንሽ ከበድ የሚል ነገር ነው። ያው ማለት እዚህ ሀገር ስንኖር ከኮሪያዊ ጋር ያው እንደ ኢትዮጵያዊ ሆነን ነው የምንኖረው። አብዛኛውን ኢትዮጵያዊ እንደ ኢትዮጵያዊ ሆነ ነው የሚኖረው። ያው ከኮሪያዊ ጋር ጓደኝነት መስርቶ የሚኖር ሰው ብዙ አጋጥሞኝ አያውቅም። በኢትዮጵያ ደረጃ ማምልህ ኖርማል ጓደኝነት አለ አይደል? ኢትዮጵያ እንዴት ነው ጓደኛ የጓደኛ እንደምት እንደዛ አይነት ነገር ላይ በጣም ከባድ ነው። ኮሪያ እንደዛ አይነት ጓደኛ ሜክ ለማድረግ በጣም ይከብዳል ይመስለኛል፣ ወይ ስላልሞከር ነው ሊሆን ይችላል። ከዛ በተረፈ ግን ኮሪያ ፍጹም ሰላማዊ ሀገር ናት። በጣም ደስ የምትል ነው። ፍጹም ሰላማዊ፣ ኢቭን ምንም የወንጀል የሚባል ምንም ነገር አይነት የወንጀል እንትን እንኳን አይቼባትም አላውቅም። ኢቭን የሆነ የጣልከው ነገር ቢኖር የሆነ ራሱ ሴንተር ሄደ ሴንተር የምትወስድበት ኢቭን ይፍራስ ትሬን ስቴሽን ውስጥ እቃ ብትል እዛው አለ፣ የጠፋ እቃ ማስቀመጫ ክፍል አንዳንድ ቦታ፣ አንድ የተለያዩ ስቴሽኖች ላይ እዛ ላይ እዛ ራሱ ሄደ የጠፋብን እቃ ማግኘት የምችልበት አይነት እንትን ያለበት ሀገር ነው። በጣም ሰላሟ በጣም ደስ ይላል። ከምንም በላይ የኮሪያ ደስ የሚለኝ ነገር ሰላም መሆኗ ነው። ጀስት በቃ ነፃ ሆነ ስራ ትሰራለህ፣ ነፃ ሆነ ብዙ ነገር ታደርጋለህ። ከዛ አንጻር ኮሪያ ደስ ትላለች። በተረፈ ግን የሶሻል ላይፍ ችግር ያለ ይመስለኛል። እንግዲህ ያው የእነሱ እድገት
የሚመነጨው በዛ ነው ይመስለኛል። ራሳቸውን ከተለያየ ነገር በመቆጠብ ምን በማለት አሁን ውስጥ ከኮሪያዊ ጋር ስራ ሰርተህ መታ ከሆነ አብዛኞቹ እዛ የሚሰሩበት ቦታ የሚኖሩ ናቸው እና በብዙ አጋጣሚ ስጠይቃቸው ለምን እንደዛ እንደሚያደርጉ ለምን ቤተሰቦቻቸው ጋር እንደማይሄዱ ስጠይቃቸው ያው የሚሰጡ መልስ ገንዘብ ሴቭ ለማድረግ እና በአንዳንድ ነገሮች ጉዳይ ነው እና ትንሽ የኑሮ ስታይላችን በጣም ይለያያል ከኛ ጋር። የኛ ህዝብ ማህበራዊ ህይወቱ በጣም የሰፋ ነው። ኮሪያዊ ደግሞ ማህበራዊ ህይወቱ በጣም የጠበበ እንደዛ መስሎ ነው የሚታየኝ። በእድገት ደረጃ ግን ካየ ነው በጣም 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 እንዴት ብዬ ልንገር፣ በጣም በብዙ ያደገች ሀገር ነው። አንዳንድ ሀገሮች ሲታሰቡ አንዱ ከፎሬነር ጋር ወይም ሌላ ሀገር ስትኖር ከቋንቋ ጋር ነው የሚያያዘው እና ምናልባት ባለሳሳት ቢኒ ኮሪያኛ ቋንቋ ላይ አሪፍ እንደሆን ካውቃለሁ እንዴት ነው አንጉማል የኮሪያን ቋንቋ እንዴት ትገልጻለህ? ኮሪያኛ መጀመሪያ እዚህ ሀገር እንደመጣሁ ተምሬያለሁ ትንሽ ጊዜ። ኦኬ። እና ብዙ ይመስለኛል ብዙም አወራለሁ ከኮሪያዎች ጋር ምናምን። ያ የማልችለው ለማወቅ ጠይቃለሁ። ከዛ አንጻር ይመስለኛል አሪፍ ነው ያለሁት። ያ አልታማም አላሳማ ባልሳሳት በተለይ ከሬስቶራንት ስራ ጋር ተያይዞ ኦንላይን ኦርደሮች ይኖራሉ እና እነዚህን ኦንላይን ኦርደሮች ሃንድል እንደምታደርግ ይገባኛል። ምን አይነት ኦርደሮች ይመጣሉ? እንዴት ነውስ ሃንድል የምታደርጋቸው? ሸትል ዲሊቨሪ የሚባል እንትን አለን እዚህ ኦንላይን እንትን ነው። ኦኬ። እና እዚህ አካባቢ እና ወደ ፒዮንቴክ አካባቢ አብዛኛው ፎሬነር የሚኖርበት ቦታ ነው የሚሰሩት። ያው ማለት የተለያየ ሀገር የውጭ ሀገር ምግቦች፣ የኢንዲያ ምግብ አለ፣ የተለያዩ ሀገሮች የተርኪ የብዙ ሀገር ምግቦች አለ እና እኛም እንደ አቅማችን የኢትዮጵያን ሬስቶራንት እዛ ላይ እንትን በማለት ጀምረናል። እንግዲህ የተለያዩ ኦርደሮች ይመጣሉ። ኦርደሮች በእንግሊዝኛ ይመጣሉ፣ አንዳንዴም በኮሪያኛ ይመጣሉ። እንዳመጣጣቸው እንቀበላለን። ከዛ በተረፈ ግን እዚህ መጥተው የሚመገቡ ደንበኞቻችን አሉ። አብዛኛውን ኮሪያዎች እና ነጮች ዌስተርኖች ምናምን ናቸው እና ጥሩ ነው። አብዛኛውን የኢትዮጵያ ምግብ በደንብ የሚመቻቸው እዚህ ሀገር ብዙውን የቬጋን ኦፕሽን ብዙ የለም ይመስለኛል። ከስተመሮቻችንም መጥተው እንደሚነግሩን ከሆነ አብዛኛውን እንትን ነው ስጋ መብላት የሰለቸው አይነት ሶሳይቲ ነው እና ብዙ ጊዜ የሚመርጡት በየአይነት ምናምን ነው። በየአይነት በጣም ተመራጭ ነው የነሱ እና ያው የእኛ በየአይነት ደግሞ 7-8 አይነት ምናምን ነው ያው ሀገር ቤትም እንደምናውቀው እና በጣም ይመቻቸዋል እና ብዙ ጊዜ አድናቆታቸውን ይለግሱናል። በጣም ጥሩ መሆኑን ይነግሩናል። እምልህ በጣም እንዲህ አይነት ነገር አይተው እንደማያውቁ ነገር ነው ይነግሩን። ኦኬ። ሁለተኛ እንጀራ በራሱ ለየት ያለ ነገር ነው። እንጀራ በራሱ ለየት ያለ ነገር ነው እና እንጀራውን ራሱ ሲያዩት በጣም ነው የሚገረሙ። ምንድን ነው ምናምን ይላል። እና ግሉተን ፍሪ እንደሆነ እንነግራቸዋለን። እና አብዛኛውን ጤፍ እንግዲህ ጤፍ እንደመታደል ሆኖ እኛ ሀገር ብቻ ነው ያለው እና እሱንም ኤክስፕሌን እናደርግላቸዋለን። በጣም ይገረማሉ። እንደውም አንዳንዶቹ ጎግል ላይ ገብተው ያዩታል። እንጀራ ብዙ ጊዜ ከፋት ጋር ግንኙነት የለውም፣ ብዙ አይነት ነገር ጋር ግንኙነት ስለሌለው ተመራጭ ያደርጉታል እና በጣም ነው ደስ የሚላቸው። ኦኬ። ሬስቶራንቱን በደንብ ታስተዋውቀናለህ በኮሪያኛም በመጠቀም ምን ኤክስፒሪየንስ አደረግ ግን እንዳልከኝ ያው ቅድምም በነበረን ኢንተርቪው በተለይ ዊኬንድም ላይ ዊክዴም በርካታ ፎረነሮች እንደሚመጡ አውቃለሁ ሰምቼም አለው እና ምን ኤክስፒሪየንስ ያደረግከው ነገር አለ? ምን በጣም እየገረመክ ስቴፕ ባይ ስቴፕ የተገረምክበት የተደነቅክበት ነገር ምንድን ነው ከሬስቶራንቱ ጋር ተያይዞ? አሁን ከሬስቶራንቱ ጋር ተያይዞ ማለት አብዛኛውን ያው አብዛኛውን ዊኬንድ ላይ የእኛ ሀገር ዜጎቻችን ኢትዮጵያውያኖች ናቸው አብዛኛዎቹን ጊዜ የሚወስዱት። ብዙም የሚመጡት ኢትዮጵያውያኖች ናቸው። አሁን እንዲህ የስራ ቀናቶች ላይ አንዳንድ ፎሬነሮች ይመጣሉ እንዳልኩ ቅድም ይመጣሉ እንዳልኩ ነው እና ምን አይነት ኤክስፒሪየንስ ወስዳል ላልከኝ ማለት ያው ስራ ነው። ስራ ክቡር ነው። እንግዲህ እንደ ስራ ጀምረነዋል። ያው አዋጭም ይሁን አዋጭም አይሁን ያደግንበት ስራም ስለሆነ ከቤተሰብ ከበፊት ጀምሮ የሆነ ነገር ስለሆነ በዛ ነገር ላይ ብዙ ለመሄድ እናስባለን እና ብዙ አይነት ኤክስፒሪየንሶች አሉ። አሁን ለምሳሌ
አንዳንድ ሰው ምግብ አዞ ብዙ ሰዓት ቆይቶ አበላሉ እንዴት እንደሆነ ሊጠይቅ ይችላል። ኮንፊውዝድ የሚሆን ሰው አለ፣ የመጀመሪያው ነው ሲወራ ሰምቶ፣ ወይ ደግሞ አንዳንድ ጉግል ላይ ማየቶ ሊሆን ይችላል። የኮሪያ አፕሊኬሽን ኔቨር ላይም ይለጠፋል። እዚህ የሚመጡ ኮሪያኖች እዛ ላይ ይለጥፋሉ ይወሰዱ እና ጥሩ ተቀባይነት አግኝተናል። እና በዛ ከዛ አንጻር አንዳንዶቹ ደግሞ ገብተው እንዴት ነው የሚበላው አሳየኝ ይሉሃል። ገብተህ እንጀራ ይዘው መጥተህ እንዲህ እንዲያርጋቸው እንዲህ ታሳያቸዋል። እና በጣም ፍሬንድሊ ናቸው አብዛኛውን እዚህ የሚመጡ ሰዎች። በጣም የፋሚሊያል እንትን ነው የሚሉት፣ ቀለል ያሉ ሰዎች ነው። እኔ እስከዛሬ አጋጥም ቀለል ያሉ ሰዎች ናቸው። እና በጣም ከማደንቅላቸው ነገር የውስጣቸውን አይደብቁም። የተመቻቸውን ነገር የነገር በጣም ተመችቶኛል ብሎ አመስግነው አንዳንዶቹ ሁላ ቲፕ ሰጥተው ይሄዳሉ። እና ከዚህ አንጻር አንድ የምናውቀው ያው ሁላችን እኔም እዚህ ነዋሪ ስለሆንኩኝ በተለይ ኮሪያዎቹ አዳዲስ ነገር በጣም ይወዳሉ። አዲስ የሆነ ነገር ያው መሞከር ይወዳሉ፣ ቴስት ማድረግ ይወዳሉ። እና የሚገራርም ኤክስፒሪየንስ ነው እዚህ ያለው። ቴስቲ የሆኑ ምግቦች አሉ እዚህ። እና እንዴት ነው ኢንቫይት የምታደርጋቸው? እስቲ አስተዋውቅ፣ እነዚህ አዲስ ነገር ማየት ስለሚወዱ ኮሪያዎች። ስለዚህ በመጀመሪያ በኮሪያኛ ከዛም ደግሞ በአማርኛ የምትጨምረውን ነገር ጨምረ መጥተው ቴስት እንዲያደርጉ እንዲያዩ ያሉትንም ነገሮች ብታስተዋውቀን። እንግዲህ ሞክራለሁ። ያው መጀመሪያ በኮሪያኛ ላስተዋውቅ ይመስለኛል። አኛ ሴሮ ንድር ኡሪ ማማ ኢትዮጵያ ዮሪ ኒዳ ሮም ኡሪ ቹሶ ዴስ ቹሶን ሞንጆ ቹሶ አለዮ ድርቄዮ ኡሪ ቹሶን ሶል ትክፒዮርሲ ዮንግ ሳንጉ ሄናሙሮ ኢሺፖን ፓሪ ፓጌ ቺያ ኢልችን ኒዳ ማማ ኢትዮጵያ ዮሪ ኒዳ ክሮሚዮን ጭንጫ ኦሪናራም ሽክን ቼል ማሽንንም ሽኬ ጎጊ ኦፕሽን ዶ ይቆ ቬጅቴሪያን ኦፕሽን ዶ ይቆ ክሮሚዮን አንጉክ ሳራምድርን አጉ ዌጉክ ሳራምድርን ዮጊ ማኒ ኦሽጋጅጎ ፓማኒቲሽጎ ኖልኮ ቼሚኬ ኖልኮ ካልኮዮ ክሮሚዮን የሮብንድር ቺንቻ ቼሚስ የሮብንድር አምቦን ዋውሴዮ ማማ ኢትዮጵያ ዮሪ ጭንጫ ቼል ማሽን ሽጌዮ ካምሳሚዳ ኖሙ ካምሳሚዳ ጭንጫ ካምሳሚዳ። በአማርኛ ምትሰምቲንግ ኢን አማሪክ ኦልሶ ኢፍ ዩ ዋንት። በአማርኛ እንግዲህ ምን እንላለና ብለን ጨረሰ ነዋል። ያው እየመጣችሁ ኢንጆይ አርጉ። የተለያዩ የሀገር ቤት ቃና ያላቸው ምርጥ ምርጥ ምግቦች እኛ ጋር ይገኛሉ። ለተለያዩ ፕሮግራሞች ቤታችን ክፍት ነው። ለልደት፣ ለተለያዩ ነገር፣ ለምርቃት ይሆናል፣ ለስብሰባ፣ ለሁሉም ነገር ለኢትዮጵያችን፣ ለኢትዮጵያውያኖች ክፍት ነው። ለሁሉም ነገር ቤታችን የትኛውንም አገልግሎት ይሰጣል። እንግዲህ ከማክሰኞ ውጪ ማክሰኞን በማውጣት ማለት ነው፣ ከሰኞ እስከ እሁድ ድረስ ከምሳ ሰዓት 12 ሰዓት ጀምሮ እስከ ምሽቱ 4 ሰዓት። ቅዳሜና እሁድ ደግሞ ኤክሰፕሽናል ነው። ልናመሽም እንችል በደንብ የምናመሽበት ጊዜ ነው። መጠጥም አለ፣ ሰው ይጫወታል። እንግዲህ ይህን ይመስላል። የመጨረሻ ጥያቄ ያው ክሪስማስ ለይነን ያለ ነው። 2022 አዲስ ዓመት የፈረንጆቹ ኦልሬዲ እየመጣ ነው እና ከዚህ ጋር ተያይዞ ከክሪስማስ ጋር ተያይዞ የምታስተላልፈው መልእክት ስለ የአዲስ ዓመትም ደግሞ የመልካም ምኞት መግለጫን ለኮሚኒቲዎቻችን ሁሉ ብታቀርብልን እድሉን እንሰጣለን። ሁለት አዲስ ዓመት እናከብራለን። ሶስት አዲስ ዓመት ነው። የኮሪያ አዲስ ዓመት አለ፣ የነጮቹ አለ፣ የኢትዮጵያን የራሳችን አለ። ገና ሁለት ነው። እኒና አመት ባልነፍ ነው የምናከብረው። ኑ እና ተዝናኑ፣ በቃ ፈታ እያላችሁ እንግዲህ ያው አዲሱ ዓመት የሰላም የጤና ያርግልን፣ ኮሮናን ደግሞ የያዝልን። ቴንክ ዩ
ይህን ይመስላል። ቢዝነሳችንንም እያቀዛቀዘው ስለሆነ ስንት ያ ያዝልን። በጣም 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 አመሰግናለሁ ስለሰጠን ቆንጆ አዝናኝ የሆነ ቃለ መጠይቅ ቢኔ። በጣም ነው አመሰግነው። እግዚአብሔር ይስጥልኝ። አመሰግናለሁ ስንቴ። ያው እንግዲህ ሼፋችንንም በመወከል ነው። ያ ኦኬ። ሼፍ መቅደስ ትባላለች የምሰራው ምግብ ስንት የሚገርም ነው። ተወኝ። ያ የሚገርም ነው። ሪሊ ቴስት አድርጌዋለሁ እኔም። በጣም የሚገርም እርግጥ እውነት ለመናገር በአሁንም ዛሬም ቴስት አድርጌያለሁ። ባለፈው ጊዜም የመጣው ጊዜ የሚገርም ምግብ ቴስት አድርጌያለሁ። መቅዲ ብቻ ሳትሆን ሰላምም እዚህ እንዳለች አውቃለሁ። መቅዲ ሲባል መቅዲና ሰላም በጣም አብረው የተያያዙ ናቸው። በጣም የሚዋደዱ ጓደኛ ማቾች ናቸው። እና ጥሩ የሆነ የኢትዮጵያን ምግብ ሪሊ ቴስት እያደረግን ነው። ስለዚህ በርካታ ኢትዮጵያውያኖች እየመጡ ኤክስፒሪየንስ እንደሚያደርጉ አውቃለሁ። ሌሎችም እንደዚሁ መጥተው ኤክስፒሪየንስ ያደርጋሉ። በመጨረሻ እኔም ማለት የምፈልገው እርግጠኛ ነኝ እስከተሰራ ድረስ ነገሮች የበለጠ እየተሻሻሉ እንደሚሄዱ አምናለሁ። እግዚአብሔርም ያው እንደሚጨመርበት አምናለሁ፣ ያሳካልናል። ስለነበረን ቆይታ ሪሊ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ስንቴ እናመሰግናለን። ያው በመጨረሻ እምለው ነገር ቢኖር ኦኬ፣ ያ የኮፊ ሴሪሞኒም አለን አልፎ አልፎ። ኦኬ። ያው ብዙ ይወዱታል የተለያዩ ሀገር ዜጎች። ያ አንዳንድ የኮፊ ሴሪሞኒም አለን። ያው እነ ሰላም እንግዲህ ኮፊ ሴሪሞኒ ምናምን ደግሞ በደንብ ያሳዩልና በጣም አሪፍ። ኤኒ ታይም መታችሁ ኢንጆይ አድርጉ፣ ኢንጆይ አድርጉ። ቴንክ ዩ፣ እናመሰግናለን። ሜሪ ክሪስማስ። ኦኬ፣ ሃፒ ኒው ይር። ባባይ። ቴንክ ዩ። ክቡራትና ክቡራን ቮይስ ኦፍ ኮሪያዎች ነን። ያው እንደምታውቁት ዛሬ በዚህ ሳምንት በሚኖረን ፕሮግራም ከጋዜጠኛ ሰለሞን ሲሳይ ጋር ቆንጆ ቆይታ ይኖረኛል። ወደ ቀጠሮ ቦታ እየሄድኩኝ ነው። ሶልም ወደዛ እንዲመጣ የኢንተርቪው የማደርግበት ቦታ ተቀጣጥረናል። ስለዚህ ዝግጅታችንን ከመጀመሪያ እስከ መጨረሻ ድረስ አብራችሁ እንድትከታተሉ በታላቅ አክብሮት ጥሪያችንን እናቀርባለን። እናመሰግናለን። ሶል፣ በቀጠሯችን መሰረት ዛሬ እንኳን ተገናኘን። በጣም ደስ ብሎኛል። ዌልካም ቱ ቮይስ ኦፍ ኮሪያ። እኔም በጣም አመሰግናለሁ ጋብዘኝ እዚህ ድረስ መጥቼ ስለ አለፈው ህይወታችን፣ ስለ ኮሪያ ቆይታችን እንድናወራ ስለጋበዝከኝ። ያው በቀጠሯችን ሰዓት የተገኘሁት አንተም በሰዓት ተገኝተሃል። ደስ የሚል ጊዜ እናሳልፋለን ብዬ ወደ ቱሪዝምነት የተወሰነ ኢንቨስት አድርጎ አዲስ ቴክኖሎጂዎችን መጨመር እና የተለዩ መዝናኛ ቦታዎችን ስፖርት መስሪያዎችን እንዲሁም ጥሩ ጊዜ የማሳለፍ ቦታዎችን በመፍጠር ቱሪስቶች ያን ቦታ በቀላሉ ጎብኝተው ከፍተኛ ገቢ እንዲያገኙ በአመት 8.4 ሚሊዮን ጎብኚዎች ከመላው ዓለም ያን ቦታ መዳረሻ ናቸው። እንግዲህ አንድን የሬዲዮ ጣቢያ የቱሪስት መዳረሻ ማድረግ ማለት ከዛ ደግሞ 8.4 ሚሊዮን ህዝብ ከመላው ዓለም መጥቶ እንዲጎብኙ ማድረግ ትልቅ ሊወስዱ የምንችለው ተሞክሮ ነው። እኔ በእውነቱ በጣም የተገረመበት ወደ ኢትዮጵያ ስትሄድ የቱሪዝም መዳረሻዎች በጣም ብዙ ናቸው።